Hi everyone, how are you there? Actually, I'm not gonna say too much. Why Guyanese are so cruel? Why? All right. I don't know what to say. Maalif ummanni wayyaaneedha kun akkanatti garaa jabaata ka jedhu bineensa moo maali? Lamundin ነው እንዲህ ጨካኝ የሆኑት ኦል የትግራይ ህዝቦች ናቸው ወይስ ሌላ ኢትዮጵያኖች ናቸው የሚል እንትን አመጣለሁ። Let me start. ስለ ሃውዚን በሃውዚን እንጀምር። ሜይቢ በዛ ጊዜ ሳም ኦፍ አስ አልተወለድንም። ሃውዚን ያቃጠለው ማን ነው በሚል የሆነ መጽሐፍ፣ አሁን እዚህ አውስትራሊያ ነው የሚኖረው። ዋት ኢስ ሂስ ኔም? ሂስ ኔም ኢዝ ንገሩኝ፣ የወያኔ ፋውንደር የቲፒኤልኤፍ ፋውንደር የነበሩት ናቸው። አሁን ያሉት አክቹሊ ወደ አውስትራሊያ ሀገር ነው። ስሙ ረስቸዋለሁ። የእሱም መጽሐፍ አንብቤ ነበር። ገብረ መድህን ቴንክ ዩ ገብረ መድህን ስፔሻሊ በጣም ጨካኝ ከመሆኑ የተነሱ አለ ሃውዜን በቦምብ ደብድበው ሎክ ዴር ኦን ሲቲዝን የትግራይን ህዝብ በቦምብ ደብድበው ቅጥል አድርገው ጨፍጭፈው ቪዲዮ ቀርጸው ለዌስተርን። እኔ ከነዚህ ሰዎች ምንም ኤክስፔክት አላደርግም፣ ይቅርታ አድርጉልኝና ከዚህ ሰዎች የገብረ መድህን አራያን መጽሐፍ አንብቡ። ከነዚህ ሰይጣን ሰዎች የገዛቸውን የትግራይን ህዝብ ጭፍጭፍ አድርገው ማለት ነው። ኖ አልተኛም፣ አልቀመጥም። እኔ መተኛትም ከተውኩትኝ ቆይቻለሁ። ምንም ችግር የለውም፣ ተቀመጥ ያላችሁኝ ወያኔዎች ለራሳችሁ ተቀመጡ። አይ ዶንት ሃቭ ታይም ቱ ሲት አይ ዶንት ሃቭ ብሬን እንዳለ እንትን ሆኗል። እኔ እንዲህ አይነት ኤቭል ሳጣን የሆኑ ሰዎች እኔ አይቼ አላውቅም። እንዲህ አይሲስ በእነሱ ይቀናል እንጂ እንዲህ አይሲስ እኮ እነሱን ቢያያቸው እንዲህ አይነት ጨካኝ አሉ እንዲህ ይላል እኮ አይሲስ። እንዲህ አይሲስ እኮ የራሱን እንትን እኮ አያርድም እኮ መልሶ እኮ የትግራይን ህዝብ እኮ ሲያርዱ የነበሩ እኮ ናቸው እነዚህ ሰዎች። ከዚህ ምንድን ነው የሚጠበቀው? ከዚህ ቱ ዲፌንድ ዩርሰልፍ ሲመጡብህ ሲገሉ መግደል ነው። ዘርስ ኮ ሰልፍ ዲፌንስ ኢፍ ሰምዋን ትራይ ቱ ኪል ዩ ዩ ሃቭ ቱ ኪል ደም። ሎክ ኢፍ ዩ አታክ አስ ዊ ዊል አታክ ዩ አሜሪካን እንደሚሉ ማለት ነው። ሴጣን ማለት ነው። ከሴጣን ምንም የሚጠበቅ ነገር የለም። ዛሬ ቅሊንጦ እስር ቤት አቃጠሉ። በታሰረ ሰው ላይ ኢማጅን፣ በታሰረ አንድ ሰው ታስሮ፣ አንድ ሰው እንኳን ታስሮ አይደለምና ጦር ሜዳ ላይ ኦን ግራውንድ በትል ላይ ፍሮንት ላይን ከተያዘ እጁን ከሰጠ ሰጠን። አንድ ወንድ ጦር ሜዳ ላይ ውጊያ ላይ ስትዋጋ እጁን ከሰጠ በቃ እጁን ሰጠ። ሂስ ፍሪ ማን ጀስ ሂ ጋር ጎ እንትን ይወስዳል። ሂስ ፍሪ ማን እጁን ሰጥቷል። እንዴት ሰው እስር ቤት ያለውን ሰው በእሳት ያቃጥላል?
እስር ቤት ምን አይነት ሰይጣን ቢሆኑ ነው እነዚህ ሰዎች? ዘ ወርስት ሄትድ ፒፕል ኢን ኢትዮጵያ ስቶሪ፣ ኢን ኢትዮጵያን ኢትዮጵያ ስቶሪ። በጣም ያሳዝናል። ምን እንደምንል እኮ ነው ግራ ይገባል። ምን እንደምንል እኮ ነው ግራ የገባን ሰዎች። በዚህ በዚህ መንግስቱ ኃይለማርያም ይሻላል። እኔ በመንግስቱ ጊዜ ብዙም ባላቅ፣ አንደኛ መንግስቱ ሁሉንም ነው የጨረሰው፣ ሁሉንም ነው አንድ ላይ የቆላን እንጂ የአንድ የት በላይነት ትግሬ ብቻ፣ ሀብታሙ ትግሬ ብቻ፣ ገዳዩ ትግሬ ብቻ፣ ኦነሩ ትግሬ ብቻ፣ መሬቱን ኮንትሮል ያደርግ ትግሬ ብቻ አይደለም። ለዚህ ነው መንግስቱ ከዚህ መንግስቱ ገሏል። አዎ ሁሉንም አንድ ላይ ነው የቆላ እንጂ ትግሬ ብቻ ፈልፍሎ አውጥቶ ወልቃይትን ለመደብደብ ትግሬ ወደ ሱዳን አስገብቶ በቦምብ አልደበደበ። እንዲህ አይነት ክሩል የሆኑ ጨካኝ ሰዎች አይቼ አላቅም። እንዲህ አይነት ሰይጣን አይቼ አላቅም። መንግስቱ ከነሱ እኔ በመንግስቱ ጊዜ ብዙም ባላቅም ማለት ነው። ምንም እነዚህ እኔ እኮ በጣም መጥፎ ጊዜ እኮ ነው ያደግነው ልጆች፣ በጣም መጥፎ ጊዜ እኮ ጓዶች። መንግስቱ ኃይለ ማርያም እኮ ሱዳንን ሲዋጋ ነበር እንጂ ከሱዳን ወታደር ለምኖ አንጥቶ የገዛ ሲቲዝኑን እኮ አልወጋም እኮ መንግስቱ። ፎር ኤግዛምፕል ሂስትሪውን ስናነብ በጃፈር መሐመድ ጃፈር አልኑሜሪ ሲዋጉ ነበር ከመንግስቱ ኃይለ ማርያም ጋር። ከሱዳን ጋር ሲዋጉ ነበር፣ ግን የሱዳን ሚሊተሪ አስገብቶ የገዛ ሲቲዝኑን አይወጋም። መንጌ ዲፍረንሱ ይሄ ነው። እነዚህ እኮ የሱዳን ኤቭል የእነዛን ሰይጣኖች አስገብተው የገዛ ሲቲዝኑን የሚወጉ ሰይጣኖች ናቸው። ምን አይነት ፍጡር ናችሁ እናንተ ሰዎች? ግን ለምን ህዝቡን አትተው? እንዲጠግባችሁ ጥጋባችሁን አልቻላችሁም? ህዝቡ እንዲህ ችግሩን ችሎ ረሃቡን ችሎ ተው ህዝቡን እባካችሁ። እቺ የጊዜ የው የጊዜ ነገር ሆኖ ነው እንጂ የትግሬ ጀግና የለም፣ ጀግንነትም የላችሁም። በጣም ፈሪዎች ናችሁ እናንተ። የኢትዮጵያ ህዝብ፣ የኦሮሞ ልጅ፣ የአማራ ልጅ ባድመ፣ ሽራሮ፣ ዛለምበሳ ላይ እናንተን ለማዳን ነው ከሻቢያ እናንተን ለማዳን ነው ያ ጀግና ሁላ እዛ የወደቀ። አላወቃችሁም? አንድ የትግሬ ልጅ አልተዋጋም ከሻቢያ ጋር። የኢትዮ ኤሪትሪያ ጦርነት አንድ የትግሬ ልጅ አልተዋጋም። ልብ አርግ። አስመስላችሁ እንደ ማሰልጠን አድርጋችሁ ወደ ቤታችሁ ነው የሄዳችሁት። ያንን ቦምብ እንደ ቲማቲም ሲያፈርጥ የነበረው የኦሮሞና የአማራ የደቡብ ልጆች ነበሩ። ቦምብን ሲያፈርጡ የነበሩት ማለት ነው የኦሮሞ የአማራ የደቡብ የቤንሻንጉል ልጆች ነበሩ። ታሪክ አይረሳቸውም እናንተ። በጣም ኤቭል ፑር ናቸው። እኔ እኮ ነገርኩ እኮ አልሸባብን እንዋጋለን ብላችሁ ዋሽታችሁ ያንን ሁላ የጦር ኃይል ትላንትና ፊንፊኔ ላይ፣ ጎንደር ላይ፣ ጎጃም ላይ ስትወስዱት የነበረውን እሱን ተማምናችሁ ነው። Let me tell you this. ያን ሁላ ፈሪዎች ናችሁ። የሱሉልታ ኦሮሞ ብቻ ይበቃችኋል። የሱሉልታ ኦሮሞ የጊዜ ነገር ሆኖ ነው እንጂ የሱሉልታ ኦሮሞ ብቻ ከርብቶ ከርብቶ ቂጥህን ይገርፍሃል። I am sure ጊዜው ደግሞ ይመጣል። ጀግና ነኝ። ህፃን ቻይልድ ኪለር እኮ ናችሁ። You guys are child killer.
25 ዓመት እንዴ? ስትመጡ እኮ ከጎንደር፣ ከመተማ፣ ከአርማጮ፣ ከወልቃይት የአማራ ገበሬ እኮ እጁን እንትን እያለ እኮ መንገዱን እያሳያችሁ እኮ ነው። ቀጥ ብላችሁ እስከ ፊንፊኔ አዲስ አበባ እኮ ነው የመጣችሁት። በሻቢያ ወታደር ታጅባችሁ የአቅማላሙ ሙታኑ መጣችሁ። ማንም ድንጋይ የወረወረባችሁ ሰው የለም። ማንም አንድ ሰው እኮ ከዛ እንትን ኑ ተብሎ እኮ ነው ገባችሁ። መልሳችሁ ይሄንን ህዝብ ጭፍጭፍ አድርጋችሁ ሀረር ስትመጡ፣ ወደ አርሲ ስትሄዱ ከነቅጫማችሁ ከነቅማላችሁ ያን ሁላ ትኋን እንዴ? ቤተ መንግስት ላይ እኮ ቁጭ ብላችሁ ቅማል ስትቀልሙ እኮ ነበር አይደል እንዴ? ማንም የተናገራችሁ የለም። ቅማል ቀልማችሁ ስትመጡ ድንች እኮ ምን እንደሆነ አታውቁም። ድንች ሬጉላር ድንች ሙዝ እንትን ይመስላል። እስከነ ልጣጩ ነበር የምትበሉት። ግሽጣ የምታውቁ ልጆች አላችሁ። ግሽጣ ማለት ነው ግሽጣ ምናምን ነገር እንትን አድርገው ቅቤ መሰላችሁ እኮ ነው እንትን የምታደርገው የነበረው። ግሽጣ ሬጉላር ግሽጣ ማለት ነው። አታውቁም ግሽጣ ምን እንደሆነ አይደለ እንዴ? አታውቁም። ካለ ድንጋይና በለስ ምንም አታውቁም። እየነገርኩ ነው እንትን ካለ ይሄ ስድብ አይደለም። በለስና አንበጣ እናንተ እኮ ከእግዚአብሔርንም እኮ የተረገማችሁ ሰዎች ትመስሉናል። ሀገራችሁ እንደ ኦሮሚያ ለምለም ቢሆን እንደ አማራ ሀገር ለምለም ቢሆን ይህኔ ፋይታችሁን ነበር። የተረገማችሁ ይመስለኛል። ድንጋይና አንበጣ በለስ፣ ከዛ በላይ ምንም አታውቁ። እሰይ ተብሎ ከመተማ እስከ ወልቃይት እስከ ጎንደር ጎጀ ተመለት መጣችሁ። ዩ ሹድ ሪስፔክት። ድንጋይ የወረወረባችሁ ሰው አልነበረ። ዩ ሹድ ሪስፔክት። ዩ ሹድን ኪል። እየነገርኳችሁ ነው። ዩ ሹድን ኪል ዩር ኦን ፒፕል። አየ ዩ ሹድን ኪል ዩር ኦን ፒፕል። መልሰ የገዛ ወንድምህን አትገልም ነበር? ኦሮሞ ሀገር ላይ መጣችሁ እነ ግደይ እነ ሀፍተይ እነ ቅራቅንቦ እነ ምናምን መታችሁ ስትበሉ አያችሁ አይደል? ውለታ ቢሶች ናችሁ። በጣም ውለታ ቢሶች ናችሁ እናንተ። መልሳችሁ በጥይት ፈጃችሁ የገዛ መቴ የበላህበትን ማለት ነው። በጣም ውለታ ቢሶች ናቸው። በጣም ዘው worst hated people in Ethiopia and Ethiopian story. Okay? So, እና ጨካኛቱን ህዝብ ላይ መሳሪያ ስለያዛችሁ ብቻ you guys are 666 ሰይጣን ናችሁ። እንኳን እዛ አይደለም እዚህ ሀገር ልታስፈሩን ትሞክራላችሁ እኮ። አታፍሩ፣ ምንም አታፍሩም እኮ። እዚ አሜሪካን ሀገር ሾት አለው ምትል መግደል ብቻ ሌላ ማታቅ ስራችሁ መግደል ብቻ ነው እንዴ? ምን አይነት እንትን እንኳን አረህን አትገልም። እዚህ እንኳን ሰው ልትገል ቅራቅን በዛ ራሱ እንትን አልሸባብ ነው ምናምን እዋጋለሁ ብለ ይሄ ከአሜሪካ እናንትን የወሰድከውን ነው መልሰ የምታርከፈክፈው የገዛ ወገን ላይ መሳሪያ። እስኪ እውነት እንናገርና ያኔ ስትመጡ ምን ነበር የምትመስሉት? ለምንድን ነው እስኪ አሁን የኦሮሞ ህዝብ ላይ ጄኖሳይድ የምታደርጉት? ቻይልድ ኪለሮች ትግሬዎች ማለት ነው እናንተ። አማራ ህዝብ ስትመጡ ታሪክ አለ።
ድንጋይ የወረወረባችሁ ሰው የለም። ደርግን ጠልተናል ይሄ ዲክታተር ነው ብለው ህዝቡ ቀጥ ብሎ እጁን እያጨበጨበ አስገባችሁ ወደ ቤተ መንግስት። በዛ ላይ ደግሞ በሻቢያ ወታደር ታጅባችሁ አደለ እንዴ? እስኪ ይሄ የኦሮሞና የአማራ ህዝብ ምን አደረጋችሁ? እስኪ ምን አደረጋችሁ? 25 ዓመት እስኪ ምን አደረጋችሁ? እስኪ ለስ ቶክ እስኪ የትግራይ ልጆች ተጠያየቁ። ግን ለወደፊት ይሄ ነገር ችግር አያመጣም። አሁን ራሱ እኮ በቁራኛ አይን እኮ እየታየን እኮ ነው፣ እየነገርኩ ነው። በቁራኛ አይን እኮ እየታየን እኮ ነው። አሁን ራሱ በእኔ እንደዛ ነው፣ በጣም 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 በቁራኛ አይን እየታየን እየጨፈጨፋችሁ ነው። ህዝቡን ስለምትጨፈጨፉት ብቻ እስኪ አንድ ጥያቄ ልጠይቃችሁ። አንድ ብሔር አንድ ብሔር ሰው ሲዋደድ፣ ሰው ሲከባበር፣ መዋደድ ማለት እኮ ሌላ ነገር እኮ አይደለም፣ መከባበር ማለት እኮ ሪስፔክት ነቲንግ ኤልስ እኮ ፍቅር አት ስለማታቁም ነው እንጂ ገና ፍቅር ማለት እኮ ጀስቱ ሪስፔክት ይቻዝ። አንደኛ ሪስፔክትን አታቁም፣ ሁለተኛ ፍቅር አታቁም። ኦራይት ፍቅር የሚባል ነገር አታቁም። ፍቅር ማለት እኮ ቱ ሪስፔክት ይቻዝ። ማንም ሰው ከማንም በላይ አይደለም። ሰው ልጅ ሰው ሆኖ እስከተፈጠረ ድረስ ማለት ነው። እኛ እኮ አሜሪካን ሀገር እኮ ተከብረን እኮ ነው የምንኖረው፣ እስከ ሰራን ድረስ እኮ። ከዛ ሁላ እንትን አቋርጠን መተን እኮ ፍቅር የሚባል ነገር አታውቁም። የገዛችሁ ስንት ሚሊዮን ኦሮሞ ነው የጨረሳችሁት? እስኪ ትግሬዎች ካላችሁ እስኪ ታውቃላችሁ? ስንት ሚሊዮን አማራን ነው የጨረሳችሁት? እስኪ የምታውቁ ካለ አታቁም። እናንተ አታቁም፣ እናንተ አታቁም። ግን እኔ እንትኑን አመጣላችኋል አንድ ባንድ። ይሄ ለወደፊት በጣም ኃይለኛ ችግር ያመጣል። በጣም ዘወርስት ችግር ያመጣል። ህዝብ ያሸንፋል። ሊቢያን ይዩ። የመሳሪያ ወታደር ከኢጅፕት በላይ ያላት ሀገር የለም። በአሜሪካን እንትን ማለት ነው። የመሳሪያ ኤኒ ዊፐን አሜሪካ ዊፐን ማለት ነው። ጠንቀቅ እያላችሁ እናንተ ደግሞ በጣም ህዝቡ ተመሮባቸዋል። በጣም የኢትዮጵያ ህዝብ ተመሮባቸዋል። የምሬን ነው የምላቸው። እኔ እንደ አንድ ሰው ከኤትኒክ እንትን ችግር የለብኝም። በጣም ሳንወድ ፑሽ እያደረጋችሁ ነው። ይሄ ለወደፊት ከባድ ችግር ይሆናል። ለዛ ነው መንግስቱ ከእናንተ ይሻላል ያልነው። መንግስቱ ሁሉንም አንድ ላይ ነው የቆለው። ትግሬን ብቻ ነጥሎ ሚሊዮነሩ ትግሬ፣ ሀገሩን ሚሰርቅ ትግሬ፣ ገዳዩ ትግሬ፣ ባንክ ዘራፉ ትግሬ፣ አሳሩ ትግሬ፣ ኤቭሪቲንግ ትግሬ። ይሲ መንግዬ መንግስቱ ማለት ነው። ለዛ ነው ሂ ስቲል ላይፍ ዚምባብዌ። ግን ሟቹ መለስ ዜናዊ ድብን አለ ባንዴ ደንግጦ። ለዛ ነው እኔ መንጌን
ማንጌም በጣም ነው ሪስፔክት ሞደው ገሎናል። አው ሁላችንም አንድ ላይ ነው የገደለን፣ አንድ ላይ ነው ይቆላል እንጂ አንዱን ብቻ ነጥሎ መንጌ እኮ ሲሄድ እኮ ምንም ሰርቆ አልሄደም እኮ ታውቃላችሁ አይደል? ምንም ነገር ሳይሰርቅ እኮ ነው የሄደው ከሀገር። እንደናንተ ሌቦች ስትፈልጉ ባንክ ትሰርቃላችሁ እንዴ? ባንክ ቤት ስትገቡ እኮ እናንተ ከባንክ ቤት እኮ የምትወጡ እኮ አይመስልም እኮ። ከወፍጮ ቤት እኮ የምትወጡ እኮ ነው የምትመስሉት እኮ ብር ተሸክማችሁ በጆንያ እናንተ። ባንክ ቤት ገብታችሁ እኮ ባንኩን ዘርፋችሁ ስትወጡ እኮ ከወፍጮ ቤት እኮ የምትወጡ እኮ ነው የሚመስለው እኮ። እናያለና ኤቭሪቲንግ። እኔ ምን አይነት ህዝብ እንደሆናችሁ ብቻ። ለነገሩ ይሄን አላሰባችሁም። በጣም ቬሪ ቬሪ ሳድ። እኔ እንዳንድ ሰው ከትግሪ ሰው ላይ ህዝብ ላይ ችግር የለብኝም፣ ግን ሆናቴውን ሳየው ምናምን ነገር በጣም ያስጠላ ነገር ነው። ኤትኒክ ግሩፕ ጠልቼ አላቅም። እንደዛም በጥላቻ አላደግኩም። ጥላቻን ያመጣችሁልን እናንተ ነው እናንተ። ዶን ፎርጌት አሜሪካ ዌስተርን አንዴ ፑሽ ካረገ ፑሽ አረገ ነው ዛስ። ይሄ ሁላ ፊንፊኔ ውስጥ እንትን ውስጥ ቢልዲንጉ ይሄ ምኑ ፑሊንጉ ያለው ቡልዲንግ ህንፃዎች ናደገር የህዝብ ነው የሚሆነው። አባው ዶን ፎርጌት የህዝብ ነው የሚሆነው። አንዴ ትንሽ እንትናት የቀረችው አሜሪካ ዩዝ ነው የሚያደርገው ታውቃላችሁ አይደል? ዩዝ እንደ ትሮ ዩዝ እንደ ትሮ። ግን ከህዝብ ጋር ነው የጣላችሁ ትናት። አላወቃችሁ ዌስተርን ወርስ ዌስተርን ስታንድ ፎር መልሳችሁ። ኤርትራን ራሱ እኮ አፕሪሺየት አላደረጋችሁም እኮ እናንተ። ኤርትራን የኤርትራ ቂጣጣቢ ነበራችሁ። ኢሳያስ እኮ መንጌ እኮ ብለዋል እኮ ወያኔን መሳሪያ ብቻ ሳይሆን ሱሪውን ያስታጠቀው ሻቢያ ነው አለ ኢሳያስ። ኦፍኮርስ ዩ ኔቨር እንትን አላላችሁ። አሜሪካን ሀገር እንገልሃለን ወፍ አትገልም ሳለ ቀና ብለ ብታየኝ እኔ አውቃለሁ። ቀና እንኳን ልትገለኝ አይደለም ቀና ብለ ብታየኝ ማለት ነው። መግደል ሌላ ነገር እኮ ነው። ቀና ብለ ብታይ እኔ ፓርክ ያረኩበትን መኪናዬ ቦታ መተ ቀና ብለ ካየኸኝ እሱ ሌላ ነገር። አይ ኦልሬዲ ሃቭ ኢት ዘ ሪፖርት ማለት ነው። ቀና ብላ ብቻ ብታይ መግደል ሌላ ነገር ነው። እሱን ተው ግድ የለ እና በጣም አዝናለሁ። እኔ ከእናንተ ምንም አልጠብቅም። ቅሊንጦ አይደለም የገዛ ሀገራችሁን ንገሩኝ። እዛ ሲያቃጥሉ የነበረው እነመለስ ዜናዊ የገዛ የእንትናን የገብረመድን አርአያ መጽሐፍ አንብቡ ፕሊስ። እንደ አንድ ሰው እኔ በጣም ማከብረው ሰው ነው ገብረመድን አርአያ ማለት ነው። አሁን አውስትራሊያ ሀገር ነው ነው ያለው። የእሱን መጽሐፍ አንብቡ። የእነሱን ታሪክ ነው ያወጣው። የእነሱን ታሪክ አንድ በአንድ ነው ያወጣው። ኢቨን ህዝብን ከህዝብ ጋር እንዴት እንደሚያጋጩ ሀውዜን ህዝቡን ከህዝብ ጋር እንዴት እንደሚያጋጩ በጣም በቃ ይትሮወዳ የእነሱን ነገር ከሰማ ይትሮ የሆነ በቃ ሁሉ ነገር ያስጠልሃል፣ ያቅለሸልሻል። በጣም እኔ ከዛ በኋላ ነው በቃኝ ያልኩ። በቀደም አማራ ሀገር ውስጥ እስር ቤት እሳት ለኩሶበት ከዛ የሚወጣውን እስረኛ በጥይት ፈጁ። እሳት ለኩሶበት እስር ቤት ላይ ልክ ኢማጂን አንተ እንኳን እስር ቤት ውስጥ እሳት ተለኩሶበት ከዛ ለማምለጥ ነፍሱን ለማውጣት የሚወጣ ላይ ተኩሶ ወደ 39 ሰዎች ገደለ። እንዲህ አይነት ሁላ ክሩል የሆኑ ሰይጣኖች ናቸው። ለዛ ነው በቃን ያለ ማለት ነው።
አትተኙ ላብ ቻሰር ኦሮሞና አማራ ፍቅር ናቸው እኛ ነፃ ሀገራችን ውስጥ እንኖራለን አመሰግናለሁ ፕሊስ እኔ ሳውራ አደውሉብኝ ዶን ባዘር ሚ ፕሊስ የውስጤን ነው የምናገር ያ አማራና ኦሮሞ መቼም አይጣላም ቅጥል በሉ እስኪ ሉክ እንዴ ሰው አንጣላም እንብየው አማራና ኦሮሞ አይጣላም እንዴ ምን አናደዳችሁ ሰው ፍቅር ማለት እኮ ቱ ሪስፔክት ኢች አዘር ማለት እኮ ነው። ምን አናደዳችሁ ቆይ እናንተ? Anyway, have a great day. ሰላም ሁኑልኝ ባይ